ሰላም ሰላም ጤና ይስጥልን ውድ የተከበራችሁ የተወደዳችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንኳንም ለብርሃነ ልደቱ በሰላም አደረሳችሁ። ነገ ደግሞ የገና በዓል ይከበራል። ያንን በማስመልከት ደግሞ በቤቴ በጣም ቆንጆ ልዩ እንዲሁም ደግሞ ፈጣን ነው የምለው የህብስት አሰራር የውሃ ዳቦ አሰራር ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ስራው አለፍኩኝ። እዚህ ጋር የዳቦ ዱቄት አዘጋጅቻለሁ። ኳሊቲ ፕሌን ፍላወር የሚለውን ነው የምጠቀመው፣ ግን እናንተ የምትወዱትን በአካባቢያችሁ በቤታችሁ ያለውን የምታገኙትን አይነት ዱቄት መጠቀም ይቻላል። 8 ኩባያ ዱቄት አዘጋጅቻለሁኝ። በኪሎ ግራም የምናየው ከሆነ ወደ 1 ኪሎ የሚሆን ዱቄት ነው ነፍቻ አዘጋጅቻለሁ። እንግዲህ መንፋቱ አድቫንቴጁ ውስጡ ክፍትፍት ያለ ዳቦ እንዲሆንልን ይረዳናል። ሁሌም ነፍተነው ብንጠቀም ጥሩ ነው ብዬ ላለውኝ። እዚህ ጋር 1 የሾርባ ማንኪያ የሚሆን ብላክ ሲድ ጥቁር አዝሙድ በደንብ አርጌ በእጄ አሸዋለሁ ሽታው እንዲወጣ። ቤኪንግ ፓውደር 2 የሻይ ማንኪያ፣ ጨው 2 የሻይ ማንኪያ፣ እንዲሁም ደግሞ ስኳር 3 የሻይ ማንኪያ አደርጋለሁኝ። እንደነገርኳችሁ ዱቄቱ በዛ ስለሚል ጨውንም የዛን ያህል እንዳያንሰው አድርጌያለሁኝ። ሁሉም ነገር ኢኳል እንዲሆን ነው የተጠቀምኩት። አነስ ያለ የምትጠቀሙ ከሆነ ደግሞ ቀንሱት፣ የጨውንም የስኳሩንም መጠን። በደንብ በዚህ መልኩ ካደባለኩት በኋላ እዚህ ጋር ማሽን አዘጋጅቻለሁ። በማሽን ነው የማቦካው። በእጃችሁ ከሆነ ሁሌም እንደምለው ከ8 እስከ 10 ደቂቃ የሚሆን በደንብ አርጋችሁ እሹት። እዚህ ጋር ቫኒላ ኤክስትራክት 1 የሻይ ማንኪያ የሚሆን አድርጌያለሁኝ። 1 የሾርባ ማንኪያ ኦሊቭ ኦይል፣ 4 ኩባያ ውሃ ሩም ቴምፕሬቸር አዘጋጅቻለሁኝ። 3 ኩባያውን ብቻ ነው የጨመርኩት። ከዛ እዚህ ጋር ደግሞ 2 ፓክ እርሾ አለኝ፣ ደረቅ እርሾ 2 የሾርባ ማንኪያ ይሆናል። ይሄንን ካቀላቀልኩኝ በኋላ ቀደም ነፍቼ ያዘጋጀሁትን ደረቅ ግብአት ደግሞ እጨምራለሁ። መጀመሪያ ላይ በዝቅተኛ ስፒድ አድርጌ እጀምረዋለሁ። ልክ ማሽኑ ዱቄቱን እየጠቀለለው ሲመጣ ውሃ የሚያስፈልገው ከሆነ ራሱ ያስታውቀናል። ድርቅ የማለት ነገር ያመጣል። የዛን ሰዓት ቀንሽ ያዘጋጀሁት ውሃ በጣም በትንሹ እያረኩኝ እጨምራለሁ። ባንዴ ከጨመርነው ዱቄት መጨመር እንዳያስፈልግብን እያየን ቀስ እያለን ውሃውን እንጨምራለን። አጠቃላይ የተጠቀምኩት ለ8 ኩባያ 3 ኩባያ ከግማሽ ውሃ ነው የተጠቀምኩትን። ግብአቶች መጠኑን የመጀመሪያው ኮመንት መስጫ ላይ አስቀምጥላችኋለሁ። አንዳንዴ ኮመንት ላይ አስቀምጥላችኋለሁና ሴቭ አይሆንልኝም፣ ለምን እንደሆነ አላቅም። በዛ ምክንያት ነው ሴቭ ሳላረግም ቀረው። እጅግ በጣም ይቅርታ ጠይቃለሁ በዚህ አጋጣሚ። ይኸው አሁን ይሄ እንደዚህ ከዚህ በላይ ውሃ አይፈልግም። ይሄንን ለ10 ደቂቃ የሚሆን አብኩቸው ተመልሰን እንገናኛለን። ተመልካቾቼ ለ10 ደቂቃ የሚሆን በደንብ አብኩቶልኛል ማሽኑ። ይኸው እንደዚህ ያስታውቃል እጃችን ላይ። መልሼ ደግሞ ለ1-2 ደቂቃ ጥቅለል እስከሚል ድረስ አቦካዋለሁኝ። እዚህ ጋር ትንሽ ዘይት አደርጋለሁኝ። ሳህኑን ከቀባውኝ በኋላ በደንብ እንዳይዝብኝ ያቦካውትን ሊጥ እገለብጣለሁ። በዚህ አጋጣሚ ቫኒላ ኤክስትራክት የማታገኙ ከሆነ የቫኒላ ሹገር ስፔሻሊ በአረብ ሀገር ለምትኖሩ እህቶቼ
ቫኒላ ሹገር መጠቀም ትችላላችሁ። እሱም ከዚህ ጋር አንድ አይነት ጣዕም ነው ያለው። እንግዲህ ከማታገኙ ከሆነ ደግሞ ግዴታ አይደለም። ያገኛችሁትን በቤታችሁ የምትፈልጉትን ነገር ጨምራችሁ መጠቀም ይቻላል። እንግዲህ ሊጡን በዚህ መልክ ሼፕ ካስያዝኩኝ በኋላ ሸፍኜ ደብል እስከሚሆን ድረስ እጠብቀዋለሁ። ወደ 45 ደቂቃ የሚሆን ጠብቀዋለሁ። አሁን እዚህ እንደሚታወቀው ብርድ ስለሆነ ቶሎ ኩፍ አይልም። እዚህ ጋር ደግሞ የምጋግርበትን ትሪ እቀባዋለሁ። ዘይት እንዳይዝብኝ እኔ ላስቲክ አላደርግም ከስር። ዘይት በደንብ አርጌ ከቀባውኝ በኋላ ይሄንን የመጀመሪያውን በደንብ አርጌ አሸዋለሁ። ቢያንስ ለ2 ለ3 ደቂቃ የሚሆን በደንብ አርጌ ውስጡ ያለውን ጋዝ አስወጣዋለሁ። ቶሎ ደግሞ እንዲህ ሲታሽልን ቶሎም ኩፍ ይላል። ይሄ ለልጆቼ ነው የቀነስኩት። ሁሌም እንደዚህ ስሰራ እነሱም የራሳቸውን ዳቦ እንዲሰሩ ስለለመዱ ቀንሻለሁኝ ትንሽ። ከዛ ይሄንን በዚህ መልክ ካሸው በኋላ ቅርጽ አስይዝና ትሪው ላይ አስቀምጠዋለሁ። ከዛ ትንሽ ጠፍጠፍ አረጋዋለሁ። በደንብ ስለታሸ እንደ ልባችን ሊጡ አይታዘዝልንም። አሁን በዚህ መልክ እንደዚህ ቅርጽ ከያሳስኩት በኋላ ጨርቅ ሸፈንና ትንሽ ብቻ ኩፍ እስከሚል ነው የምጠብቀው። ተመልካቾቼ ከ20 ደቂቃ በኋላ ተመልሼ መጥቻለሁ። ሊጡም ኩፍ ብሎልኛል። እዚህ ጋር ሰፋ ያለ ድስት ጥጃለሁኝ። እንዲሁም ደግሞ ለጉልቻ እንዲሆነ መሃል ለመሃል ብረቱን አስቀምጫለሁኝ። የተጠቀምኩት ውሃ ሙቅ ውሃ ነው። ከቧንቧ ላይ የሚፈሰውን ሙቅ ውሃ ነው። ጋዙን እስካሁን አልለኮስኩትም። እዚህ ጋር ደግሞ እንዳያችሁት ትንሽ ኩፍ ብሎልኛል። ከላይ ትንሽ ዘይት ቀብቻለሁኝ። እንደነገርኳችሁ ላስቲክ አልሸፍነውም። እኔ ላስቲክ መሸፈን ከፈለጋችሁ መሸፈን ይቻላል ከላይ። አሁን ትሪውን ወስጄ መሀከል ለመሀከል አስቀምጠዋለሁ። እሳቱን ከከደንኩት በኋላ ነው የከፈትኩት። ልክ ጋዙን ስለኩሰው በዚህ ሀገር አቆጣጠር 4-5 ጉዳይ ነበረ የሚለውና የመጀመሪያውን 20 አርጌ ከከፈትኩኝ በኋላ ለ10 ደቂቃ ከዛ የመጨረሻ ዝቅ አርጌ ከፍቼ ለ1 ሰዓት አብስዬው ተመልሼ መጥቻለሁኝ። አሁን ለ5 ጉዳይ ሆኗል። ለ1 ሰዓት ነው ይሄንን ያበሰልኩት። ምንም ቆንጆ ሆኖ ነው የወጣው። ያው እንዳያችሁት እንጨቱም ንጹህ ነው። ያው ለ1 ሰዓት ነው የበሰለው። ከዛ ይሄንን ደግሞ አወጣዋለሁ። ትሪውን በትኩሱ ነው የማወጣው እንዳያለበውና ዳቦ እንዳይበላሽብኝ። ስታወጡት ታዲያ እንደኔ ትልቅ ትሪ የምትጠቀሙ ከሆነ አደራችሁን። ይሄው እንዳያችሁት በጣም ቆንጆ ዳቦ ነው። ብቻ ኢንኬዝ ይሄ ጫፍ ዳርዳሩ ላይ ያላበው ነገር ካለ በሶፍት በዚህ መልኩ መጠጥ አረጋዋለሁ። ግን ብዙ ምንም የለውም። ምናልባት ካለው ብዬ ነው ይሄንን ያደረኩት። ይሄንን ደግሞ ገልብጠን ከታች ምን እንደሚመስል እናያለን። ጫፉን ብቻ በስፓቹላ ትንሽ ዘይት ይቀረው ነበረ፣ ግን ይለቃል። በስፓቹላ እንደዚህ ነካ ካረኩት በኋላ ገልብጬው በጣም ቆንጆ ዳቦ ነው የወጣው። በዚህ መልኩ ሞክሩት። ሽታውም ደስ የሚል ሽታ ነው ያለው። እንግዲህ ይሄንን ዛሬ ቆርሼ አላሳየዋችሁም። ነገ ለገና ቆርሰን ከጠጁ ጋር አብረን እናያለን። ቪዲዮን ይዤላችሁ መጣለሁኝ። ይሄን ከቀዘቀዘ በኋላ በላስቲክ ሸፍኜ አስቀምጨዋለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር ብታደርሱልኝ ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ ድረስ መልካም የገና በዓል ተመኘሁኝ። መልካም ጊዜ። ባይ ባይ።